ህዝባችን ትብብር በአመራር ቁርጠኝነትና ጥበብ የተጋረጡብንን ፈተናዎች ለማቋቋም ችለናል። በአገራችን እንደ ጠላቶቻችን ምኞትና ፍላጎት ሳትፈርስና ሳትበታተን እልቁንም በበለጠ ሁኔታ ጸንታ መቆም ችላለች። የሀገር ዋልታ የሆኑ ተቋማት እንደ መከላከያ ሰራዊት ግንባታ ያሉ ተቋማት ተጠናክሮ ወጥተዋል። ግጭቶችን በደላቅነት ለመፍታት በተወሰዱ እርምጃዎች በተለይም በሰሜን የሀገራችን ክፍል የነበረው የአውዳሚ ጦርነት በሰላማዊ መንገድ እንዲቋጭ ተደርጓል። ባሳለፍነው የለውጥ ዓመታት የሀገርን ህልውና ወደ ጎን በመተው ስልጣንን በኃይል ለመያዝና አጋጣሚዎችን በመጠቀም ጥላቻና ቡድናዊ ጥቅም ተነሳስቶ በመሳሪያ ኃይል ፍላጎታቸውን ለማሳካት የተንቀሳቀሱ ጽንፈኛና አሸባሪ ቡድኖች መንገዳቸው የጥፋት መንገድ ብቻ ሳይሆን ፍላጎታቸው የቀን ቅዠት ከመሆኑ የዘለለ እንደማይሆንና እኩይ ተግባር መሆኑን ለማጋለጥና ለማረጋገጥ ተችሏል። ቀሪ ስራዎች ያሉ ቢሆንም በኢትዮጵያ ምድር ስልጣንን በኃይል መያዝ እንደማይቻል በመቼም ቢሆን እንደማይሳካ ለማሳየት ተችሏል። ከሁሉም በላይ በዚህ በለውጡ ዓመታት አልቆለታል፣ መቼም ቢሆን አይሳካም፣ አይጠናቀቅም ተብሎ የቆየው የጋራ አሻራችንና የአንድነታችን ተምሳሌት የሆነው ታላቁ የህዳሴ ግድባችን በማይቀለስበት ደረጃ ላይ ደርሶ ኃይል ማመንጨት የጀመረው በዚህ ባሳለፍናቸው የለውጥ ዓመታት ነው። በከፍተኛ ትጋትና ጥራት የለሙ የቱሪስት መዳረሻዎቻችን ኢትዮጵያ ሀብቷን የምታደንቅ ብቻ ሳትሆን ማልማት የምትችልና በጎብኚዎች የምትመረጥ አገር ወደ መሆን ተሸጋግራለች። በተጨማሪም ተቀዛቅዞ የነበረው የአምራች ኢንዱስትሪዎችም በሙሉ አቅማቸው ወደ ማምረት የተሻገሩበት ወቅት ነው። በግብርና ዘርፍ በተመዘገቡ ስኬቶች ታሪክን የቀየረው የስንዴ ምርት ኢትዮጵያ ከምትታወቅበት የስንዴ ልመናና ሸማችነት ተላቃ በስንዴ ራሷን የቻለችበት የሽግግር ወይም የለውጥ ዘመንን አስተናግዳለች። በአጠቃላይ ባለፉት የለውጥ ዓመታት በተሰሩ ስራዎችና በተወሰዱ ታሪክ ቀያሪ እርምጃዎች ኢትዮጵያ ከነበረችበት አዙሪት መሻገር ጀምራለች። በመሆኑም ጳጉሜ አንድን የመሻገር ቀን ጳጉሜ አንድ ወይም የመሻገር ቀን ተብሎ የተሰየመበት ዋናው ምክንያት ኢትዮጵያን ለመሻገር የተሳኩ ስኬቶችን ለማሳየት ተግዳሮቶችን በመቅረፍ በቀጣይ ዓመት በተሻለ ስኬት ለመቀጠል የኢትዮጵያን ህዳሴን ለመቀጠል በሚያስችሉ ሁነቶች እንዲከበሩ ተደርጎ ተሰይመዋል። ጳጉሜ 2 የሪፎርም ቀን ነው። የሪፎርም ቀን መሪ ቃሉ ሪፎርም ለላቀ አገልግሎት በሚል ይከበራል። ቀኑ የኢትዮጵያ ተቋማት በተሻለ መልኩ ለማዘመን የአገልጋይነት መንፈስ በማጉላት የህዝብ ፍላጎት ለማሟላት ፈጣን የኢኮኖሚ ልማት በመመዝገብ ኢኮኖሚያዊ ስብራቶቻችንን ለመጠገን ያለንን ቁርጠኝነት በማሳየት የሚከበር ቀን ይሆናል። እንደሚታወቀው ባለፉት የለውጥ ዓመታት የተወሰዱ የሪፎርም እርምጃዎች ብዙ ስኬቶችን አስመዝግቧል። ሰፋፊ ተቋማት ግንባታ ስራዎች ተከናውኗል። ነጻና ገለልተኛ የጸጥታና የዲሞክራሲ ተቋማት ተገንብተዋል። በሌላ በኩል ከባለፉት ስርዓቶች የወረስናቸው በተለይ የመንግስት አገልግሎት ሰጪ ተቋሞቻችን አሁንም መንግስታዊ አገልግሎቶቻቸውን ለህዝብ በሚፈለገው ጥራትና ፍጥነት ተደራሽ በማድረግ ላይ ገና ቀሪ ስራዎች ይኖራሉ። በመሆኑም የሚስተዋለውን የመልካም አስተዳደር ችግሮችን ከስር መሰረቱ ለመቅረፍ ስር ነቀል የሲቪል ሰርቪስ ሪፎርም እንደሚያስፈልግ ታምኖበት በርካታ ስራዎች ተጀምረዋል። በዚህ ለመቀበል በምንዘጋጅበት ዓመትም ይሄ ሪፎርም ተጠናክሮ የሚቀጥል ይሆናል። ባለፉት ዓመታት አገልግሎት ሰጪ ተቋማት የህዝባችንን ፍላጎት በሚፈለገው ደረጃ ባለመሳካታቸው በሪፎርም ማጠናከር በመቀጠል
የተሻለ አገልግሎት ሰጪ ተቋማት እንዲፈጠሩ ይደረጋል። ይሄ ብቻም ሳይሆን ባለፉት 2 እና 3 አመታት ከፍተኛ ፈተናው ነው የቆየው የኑሮ ውድነትና የዋጋ ማናር ነው። ይሄንን ጫና ምንም እንኳን ጫናው ዓለም አቀፋዊ ክፍተት ቢሆንም የሀገራችን የኢኮኖሚ ስብራት የራሱን ድርሻ እንዳለው ታመናል። ችግሩን ለመፍታት ባሳለፍነው የለውጥ አመታት የተለያዩ እርምጃዎች ተወስደዋል። ከዚህ መካከል ሀገር በቀል የኢኮኖሚ ፖሊሲ ማሻሻያ እርምጃ ተወስደዋል። በዚህ አመት መጨረሻም የዚህ የሀገር በቀል ኢኮኖሚ ማሻሻያ አካል የሆነው የማክሮ ኢኮኖሚ ፖሊሲ ማሻሻያ ተደርጓል። የፖሊሲ ማሻሻያው ሀገራችን የኢኮኖሚ ችግሮቿን በመጠገን በሂደት የኑሮ ውድነትን ለመቀነስ፣ የዕዳ ጫናን ለመቅረፍ፣ የክፍያ ሚዛን መዛባት ችግሮችን ለመፍታትና የበጀት ጉድለትን ለማስተካከል እንዲሁም ህገወጥ ንግድን ለመከላከል የማክሮ ኢኮኖሚ ማሻሻያ ተደርጎ ወደ ሙሉ ትግበራ ገብቷል። በዚህ አመት መጨረሻ ማለት ነው። የኢኮኖሚ ማሻሻያው እንዲሳካ የሀገር ውስጥ ገቢን ማሳደግ፣ ቁጠባን ማሳደግ፣ ምርትና ምርታማነትን ማሻሻል በእጅጉ ያስፈልጋል። እነዚህ ግቦች በመንግስት አቅም ብቻ የሚሳኩ ሳይሆን የማህበረሰቡን ትብብር የሚፈልጉ በመሆኑ የነዚህ ማሻሻያዎች የተፈለጉ ግቦችን ማስገንዘብ፣ ህዝቡን ከጎኑ ለማሰለፍ መንግስት ይህንን በአግሞ ሁለትን የሪፎርም ቀን ብሎ የሪፎርም ግቦችና ምንነትን በማስገንዘብ በተለያዩ ሁኔታዎች ለማክበር ተዘጋጅቷል። የተጀመሩ የተቋማት ግንባታ ስራችን፣ የሲቪል ሰርቪስ ሪፎርም እና የማክሮ ኢኮኖሚ ፖሊሲ ማሻሻያ ስራዎች እንዲሁም ሌሎች የሪፎርም ስራዎች እንዲሳኩ ለማድረግ በአጉሜ ሁለት የሪፎርም ቀን ተብሎ ተሰይሞ የሪፎርም ስራዎች የጠቀስኳቸውና ሌሎች የሪፎርም ስራዎች በቂ ግንዛቤ እንዲፈጠርባቸውና ማህበረሰቡም ሁሉም የህብረተሰቡ ክፍል ከመንግስት ጎን ቆሞ እነዚህ የሪፎርም እርምጃዎችን እንዲደግፍ ለማድረግ ታስቦ የተሰየመ ቀን ነው። እለቱም የተጀመሩ የሪፎርም ስራዎችን በሚያስገነዝቡ ክንውኖች ይከበራል ማለት ነው። በአጉሜ 3 የሉዓላዊነት ቀን ነው። የሚከበርበት መሪ ቃልም ህብር ለሁለንተናዊ ሉዓላዊነታችን በሚል ይሆናል። ባለፉት 6 አመታት የሀገሪቱን ሉዓላዊነት የሚገዳደሩ በርካታ ችግሮች አጋጥመናል። ጦርነት፣ በተለይ የሰሜን የሀገራችን ክፍል የተከሰተው ጦርነት፣ የውጭ ዲፕሎማሲ ጫናዎችን፣ የሀገር ሉዓላዊነትን የሚፈታተኑ ዲፕሎማሲያዊ ጫናዎች፣ ይሄ ብቻም ሳይሆን በውስጥ ባንዳዎች እና ጽንፈኛ አካላት በየቦታው ሲለኮሱ የነበሩ ግጭቶች በእጅጉ የሀገራችንን ሉዓላዊነት የሚፈታተኑ ጉዳዮች ነበሩ። እነዚህ ያጋጠሙ ተግዳሮቶችን የሀገራችንን ሉዓላዊነት የተገዳደሩ ፈተናዎች ቢሆኑም በአመራር ጥበብና በህዝባችን ተሳትፎ ፈተናዎቹን መቋቋም ተችሏል። የኢትዮጵያ አንድነትና ሉዓላዊነትን ማጽናት ተችሏል። ሆኖም ግን ሁለንተናዊ ሉዓላዊነት ማረጋገጥ የሚቻለው የሀገሪቱን የሉዓላዊ ግዛት አንድነትን መጠበቅና የውጭ ጣልቃ ገብነትን በመከላከል ብቻ የሚሳካ አይሆንም። ከሁሉም በላይ የሀገር ሉዓላዊነት እንዳይጣትና ገጽታችንም እንዳይበላሽ በምግብ ራስን መቻል እጅግ በጣም አስፈላጊ ነው። ይህንን በምግብ ራስን ለመቻል ከፍተኛ ጥረቶች ሲደረጉ ቆይቷል። አሁንም በዚህ መልክ እቀጥላለሁ። በተለይም የስንዴ ምርት እንዲጨምርና በስንዴ ራሳችን ለመቻል ከፍተኛ ታሪክ ቀያሪ የሆነ እርምጃ ተወስዷል። ውጤትም ተገንቶበታል። ስንዴ እየለመኑ ሉዓላዊነት ተረጋግጧል ማለት አይቻልም። ስንዴን በመስጠት እርዳታን በመስጠት የሀገር ሉዓላዊነት ሊደፈር ስለሚችል በምግብ ራስን መቻል እጅግ በጣም አስፈላጊ ነው።
በመሆኑም በሉዓላዊነት ቀን የተለያዩ የሪፎርም እርምጃዎችና የተገኙ ስኬቶች የሚዘክሩ ተግባራት ይኖራሉ። ከነዚህ ተግባራት አንዱ በርካታ ተግባራት ናቸው፣ መርሃ ግብሮች ናቸው የሚኖሩት። አንዱና ዋነኛው መርሃ ግብር ሁሉንም ማህበረሰብ የሚያሳትፍ የሚሆነው የአገሪቷ ሰንደቅ ዓላማን መስቀል ይሆናል። በተለይም ጳጉሜ 3 ከቀኑ 6 ሰዓት ላይ ሁሉም ባለበት ሆኖ የኢትዮጵያን ብሔራዊ መዝሙር ይዘምራል። ቀጥሎም የመንግስት ተቋማትና የግል ድርጅቶች የአገሪቷን ሰንደቅ ዓላማን ይሰቅላሉ። በዚህ ሁሉም ከቀኑ 6 ሰዓት ላይ የሚሳተፍበት በያለበት ቆሞ የብሔራዊ መዝሙርን የሚያሰማበትና የሰንደቅ ዓላማ መስቀል መርሃ ግብር የሚከናወን ይሆናል። ዝርዝር የአከባበር ሁኔታውን ለዚህ ተብሎ የተቋቋመ ኮሚቴ ስላለስ ዝርዝር መረጃዎችን የሚሰጡ ይሆናል። ጳጉሜ 4 የህብር ቀን ነው። መሪ ቃሉ ህብራችን ለሰላማችን የሚል ይሆናል። ህብር በተለያዩ መንገዶች የሚገለጽ ጽንሰ ሐሳብ ነው። በቋንቋ፣ በባህል፣ በታሪክ፣ በእምነት፣ በመልክዓ ምድር፣ በማህበራዊ መስተጋብር የሚንጸባረቅ እሳቤ ነው። ከዚህ አንጻር ኢትዮጵያ ህብራዊ ማንነት ጎልቶ ከሚታዩባቸው ሀገራት አንዱ ናት። ይህ ህብራዊ ማንነታችን የጥንካሬያችን መሰረት ነው። በርካታ ከቅርብ ጊዜ ወዲህ ያጋጠሙን ፈተናዎች የሀገርን ሉዓላዊነት አደጋ ላይ የጣሉ፣ ከዚህም ቀደም ብሎ ከአድዋ ጦርነት ጀምሮ በዘመናት ያጋጠሙን ችግሮች መቋቋም የቻልነው በዚህ በህብርነታችን በህብራዊ ማንነታችን ነው። ስለዚህ ቀኑን የህብር ቀን በማለት እናከብራለን ማለት ነው። ጳጉሜ 4 ባለፉት ዘመናት በርካታ አንድ ቡድን፣ አንድ ወገን፣ አንድ ብሔር፣ አንድ የሃይማኖት ተከታይ የማይወጣቸውን ተግባራት፣ አደጋዎች መቋቋም የቻልነው በአንድነት በመሆኑ ይህንን የአንድነት ተምሳሌታችንን የምናሳይበት ቀን ይሆናል ማለት ነው። ጳጉሜ 4 የህብር ቀን ተብሎ የተሰየመው ህብራዊ አንድነታችንን በማጠናከር እና የአብሮነት እሴቶቻችንን በማጉላት የተለያዩ ክንዋኔዎችን እናደርጋለን። ቀኑ በዋናነት ማህበረሰቡ በቋንቋ፣ በማንነቱ፣ በሃይማኖቱ ሳይለያይ በአንድ ላይ ሆኖ ህብራችን የጥንካሬያችን እንጂ መሰረት እንጂ የስጋት አለመሆኑን በማረጋገጥ እንዲያከብር ከሁሉም ይጠበቃል። በዋናነት እንደ ሉዓላዊነት ቀን ከሁሉም ማህበረሰብ የሚጠበቅን አንድ መርሃ ግብር ይኖራል። የተለያዩ መርሃ ግብሮች ቢኖሩም ሁሉም እንዲሳተፍበት የሚጠበቀው ጠዋት ላይ ከጠዋቱ ከ12:30 ጀምሮ በጋራ ሁሉም በሚኖሩበት አካባቢና በስፖርት ማዘወትሪያ ቦታዎች በመገናኘት በጋራ ስፖርታዊ እንቅስቃሴን በማድረግ ህብርን ማንጸባረቅ እኖርበታል። ህብርነታችን፣ ህብራዊ ቀለማችን የጥንካሬያችን መሰረት፣ የሉዓላዊነታችን መሰረት መሆኑን በሚያሳይ መርሃ ግብሮች ቀኑ ይከበራል። ሁሉም በሚመለከተው መርሃ ግብር መሳተፍ ይኖርበታል። የመጨረሻው የጳጉሜ 5 ነው። ጳጉሜ 5 የነገ ቀን ተብሎ ተሰይሟል። የመሪ ቃሉ የዛሬ ትጋት ለነገ ትሩፋት በሚል ይከበራል። የነገ ቀን ነገን ታሳቢ ያደረጉ የሀገር ግንባታ ስኬቶች እና በሀገር ግንባታ ሂደት ውስጥ የወጣቱን ትውልድ ሚና በሚያስገነዝቡ ሁነቶች ይከበራል። ባለፉት 6 የለውጥ ዓመታት ታቅዶ የተከናወኑ እና የመጡ ስኬቶች በዋናነት የነገ ትውልድ ላይ ያተኮሩ ናቸው። የተገነቡ ተቋማት
የዛሬ ፍላጎቶቻችንን የማሟላት ብቻም ሳይሆን የነገውን ትውልድ ፍላጎት ማሟላት የሚችሉ እንደሆኑ መገንዘብ ይቻላል። በዋናነት ተቋማትን ብንመለከት ለምሳሌ የሳይንስ ሙዚየም፣ የለሙና የለሙ ያሉ የቱሪስት መዳረሻ ቦታዎች፣ የዲጂታል ኢኮኖሚ ኢኒሼቲቮችን ስንመለከት ነገን ታሳቢ ያደረጉ ስራዎች ናቸው። የነገውን ሀገርና ትውልድ ታሳቢ ያደረጉ ስራዎች አንዱ የሆነው እንደ ምሳሌ ማንሳት የምንችለው ሌላው የአዲስ አበባን የማደስ የአዲስ አበባ የኮሪደር ልማት ነው። በዚህ ዓመት መጨረሻ ወራት ላይ ተጀምሮ በአጭር ጊዜ በአጭር ወራት ውስጥ የተጠናቀቀው የአዲስ አበባ የኮሪደር ልማት ለሌሎች ከተሞች ተምሳሌት የሆነ በከፍተኛ ጥራት የተሰራ የሀገራችን ገጽታ የቀየረ ነው። እንደምታስታውሱት በተለያዩ ጊዜያት የተለያዩ ግለሰቦችና መሪዎች አዲስ አበባ የቆሸሸችና የፈረሰች ከተማ ናት፣ ለአህጉራዊ ተቋማት መቀመጫነት አትመጥንም፣ ለእንግዳ አትመጥንም ብሎ ሲሳለቁብን እንደቆዩ እናስታውሳለን። የአዲስ አበባ የኮሪደር ልማት ይሄንን ገጽታ የቀየረ ተግባር ነው። እነዚህ እንደዚህ አይነት ያሉ የነገን ትውልድ አንገት ሲያደፋ የነበረውን ገጽታ የሚቀይሩ ተግባራት በሚቀጥሉ አመታትም በሚቀጥለው በተለይ በሚቀጥለው 2017 ዋና የመንግስት ትኩረት ሆኖ ይቀጥላሉ፣ ወደ ሌሎች ከተሞችም ይሰፋሉ። በአጠቃላይ እነዚህና የመሳሰሉ ተግባራት ነገን ታሳቢ ያደረጉ ስራዎች ተጠናክሮ እንዲቀጥሉና ህብረተሰቡም የበኩሉን ድጋፍ እንዲያደርግ በሚጠቁሙ መርሃ ግብሮች ከብራል ማለት ነው። ጳጉሜ 5 በዚህ ጉዳይ ላይም ዝርዝር ያከባበሩ ሁኔታን ለዚህ የተደራጁ ኮሚቴዎች በቀጣይ ቀናት ዝርዝር ማብራሪያዎችን ለህብረተሰቡ ይፋ ያደርጋሉ ተብሎ ይጠበቃል። በአጠቃላይ 5ቱን የጳጉሜ ቀናት ስናከብር በተጠናቀቀው የዓመት የተመዘገቡ ስኬቶችን አጠናክረን ለማስቀጠልና ጥረቶቻችንን ደግሞ ለማረም የሚያስችሉና አቅጣጫ የሚጠቁሙ ጉዳዮች ላይ በመምከርና መግባባት ላይ በመድረስ ነው። አንዳንድ ስራዎች ሲሰሩ ሲታቀዱ የተለያዩ ስሜቶችን ይፈጥራሉ። በየአካባቢው ባሉ አካላት ላይ መግባባት መፈጠር መቻል አለበት። ዛሬ ብዙ ችግሮች ተጋርጦብን ነው ያሉት። ችግሮች ሳይኖሩ አይደለም ልማቶች እየተሰሩ ያሉት፣ ተቋማት እየተገነቡ ያሉት፣ ከተማ እየታደሰ ያለው ችግር ውስጥ ሆነን ነገን እያሰብ የነገ ትውልድን እያሰብ የነገ ኢትዮጵያን እያሰብ መስራት ስለምጠበቅብን መግባባት ያስፈልጋል። ቀኑን በተለይ ጳጉሜ 5 ይህንን የእሳቤን የሚያስገነዝብ ይሆናል ማለት ነው። 5ቱንም ቀናት ለማክበር እስካሁን ባለው ዝግጅት በየደረጃው የተለያዩ መንግስታዊ ተቋማት በክልልም በፌዴራል ደረጃ በኮሚቴ ተዋቅረዋል። ኮሚቴዎቹ ዝግጅቶቻቸውን አጠናቀዋል። የተቋቋሙ ኮሚቴዎች በየወቅቱ ያሉ መርሃ ግብሮችን እያብራሩ ለማህበረሰቡ ለህዝቡ ይፋ እያደረጉ የሚሄዱ ይሆናል። ዝርዝር ክንዋኔዎችን በማወቅ ህዝቡ በዓላቱን በደማቅ ሁኔታ እንዲያከብር ጥሪ እናስተላልፋለን። በድጋሚ በሀገር ውስጥና በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን እንኳን ለ2017 ዋዜማ በሰላም አደረሳችሁ እያል አዲሱ ዓመት አንድነታችንና ሰላማችን ይበልጥ የሚረጋገጥበት እንደ ሀገር ልቀን የምንታይበት የትብብር የፍቅርና የጤና እንዲሆንልን እመኛለሁ። መልካም የአዲስ ዓመት በዓል እላለሁ። በጣም አመሰግናለሁ። ጥያቄ አስተያየት ካላችሁ መቀበል እንችላለን። ጥያቄና አስተያየት ከሌለ ቀጣይ በ5ቱም ቀናት ላይ የተደራጁ ኮሚቴዎች
ድርድር ሁኔታዎችን ድርድር መራግሮችን ሊያሳውቁ ስለሚችሉ ተከታትላችሁ እንድትዘግቡ በዚሁ መልእክት አስተላልፋለሁ። የተለያዩ ተቋማት ናቸው። በተቋማችሁ ድረስ መጥቶ መረጃ ሊሰጧችሁ ይችላሉ። በመንግስት ኮሙኒኬሽን አጠቃላይ ምስቱን ቀናት መለከቱ እንጂ ዝርዝር ተግባራት አሉ፣ ዝርዝር መራግሮች አሉ። እነሱን ከየተቋማቱ መስማት ይቻላል ማለት ነው። በጣም አመሰግናለሁ።